أبا دولار دولار من زاري في الكشمة أبا سنتور مروس رافة تستلقوها لها ديك الربو مستلقوها ما تهانا قروال ويالكو كوي نقر ندايك كوي من مياس تكون لقرونا وزيد رسيلة يا موتي نقرونا بينا يمي تكاسو سلتغيني أنتم ديلاني لاسرا لبتا تكون تشالي مسفري جيتا مسايا بزو نقر راتوني لازاني كلمة كريدين كاوكو بوالا يدروا موتي تاباتان دقباتش مالا قرلاتو بيان سبتم بزي ساعت مولد كمائي شبو ساوچوس عندو نين سوال لما ترى فيتا شالان الهلو ربر ريادة رقلنا قمت عمازنا ره بودو استعلم انس ما ترى فالشالان ጀመረ አርፈሽ ቁጭ በይ የት ነው የምትነሽ ቁጭ በይ እሺ ልብስ ያስመለጥከኝ ነው ልቀቀኝ ወደዛ ይደሞ ቆይ ምን ልሁን ነው የምትዩ ልቀቃት በቃ ተዋት ኬኔዲ ላንድ ሹራብ እንደዚህ የሆነ ሰው አይታካለ እሺ ተረጋጊ መጀመሪያ እንቺዋ ስምሽ ማን ነው ሙኪ እሺ ልብስ ያመለጥከኝ ነው ልሂድበት መናት ተረጋጊና ጸጉርሽን አስተካኪ መጀመሪያ ይሄው አስተካክያለሁ በቃ እንዴ ሲሲ طب واجرة شنو دي؟ أنت متعين مالك ترقى جي عن شعر اللمة ترقى جي عن شعر اللمة نقرش بمولو سبسبية لبينا عندما موتي كل من ورمي فلق سوال نبرم ديت باندي نقر تكيرو إرحسوان كزالي تفتفت عليك خلو نقال يا مدرسة شنو كوي كر لقزيو ترفع لنا لك تقبو تمس قنني بالو بتزالي ارقزنا يمان سوستور مولو ديت دبكتي أموتي كو كمان منا كمان نبلا عند متفكرنا ثام ما يمون ولا موك كسو عار عند ساعة بيجا مون ميتة بقى ما هن مون إن ترى ترى كوني ركجي سكزاري وسر قا شو كمان نوش بتك لا لا ستات مون أشون أمنا لونجي سانفس بول ترى ترى تلجنا إل نادا بون تك ده
ዘምሎ መኪና መግጃብ ለኔ ያስቀምጥ ነው ነበር አውጥት አጥፍታለች ብዬ እንደልመ ታጋት ይለ ይሄኔ ላንዶ አበድራት ዘጊታበት ነው ከዘቦ የትም ይሁን የትም ለሷ መታከሚያ ካልሆነልኝ ምን ያረግልኛል ለሱ መፍትሄ አናጣ እንዴት ነው ማናጣ ለክምናው እስከ የታም ተልን ከፈለ ዶክተሮቹ ገና ምን ይሉኛል ያንክ እስማት ተጨናንቀ ስራ መጀመር ይኖርባል ለጊዜ ያለ ብቻኛ አማራጭ እሸቱ ብቻ ብላክ ስራ ውስጥ እንዲከታረጋው እኔ ሆስፒታል አድርሰኝና መኪናውን ለእሸቱ ስጠው ግን ኬኔዲ ከዚህ ጊዜ በኋላ ከተስተላላ መገናኘታችሁ ምን ምሉት ነገር የራስዎ ጉዳይ ተዋት ያለፈው ነገር አሳውሽ የሆነ ፋውል ዘራለው ብላ ብቻ እንደተሰ ሁኔታው ካላማረ ይሄ ሆስፒታል ቀይራ በፈገግታ ላይ የደረሰው ጉዳት በህክምና ቋንቋ ጂሲኤሷ ከስምንት በታች ስለሆነ ሲቪየር ሆናለች ነው የምንለው። ይህ ማለት የኮማ ደረጃው በጣም በአደገኛ ወይም በአስከፊ ሁኔታ ላይ ነው የሚገኘው ማለት ነው። እንዲህ ስል ግን የመዳን ተስፋ የላትም እያልኩኝ አይደለም። ቲቢአይ ወይም ደግሞ ትራውማቲክ ብሬን ኢንጁሪ ስለሆነ እንደነገርኳችሁ የደረሰባት አደጋ በጣም ከፍተኛ ነው። የተቻለን ነገር ርብርብ እናደርግላታለን። ነገር ግን እየተባባሰም ሊሄድ ይችላል፣ የማይሳካበትም ሁኔታ ይፈጠራል። ስለዚህ በዚህ ልክ ራሳችሁን ብታዘጋጁ ነው የምነግራችሁ። ስለዚህ ህክምና ምን ያክል ገንዘብ ያስፈልጋል? ተከታታይ ህክምና ስለሚያስፈልጋት በእርግጠኝነት ዋጋውን ልነግር አልችልም። ስዊክ ፍለንዳ መሆኑ አመጣን ከፍተኛ የሆነ ፎሎ አፕ ስፔሻላይዝድ በሆኑ ኑሮ ሰርጀሪ በሚሰሩ ሐኪሞች ነው የሚደረግላት። ኮመን የሆኑት ያልጋ ለክምና እንዲሁም ለተለያዩ መድኃኒት ወጪዎች ከኮማ ውስጥ እስክትወጣ ድረስ በየቀኑ ቢያንስ ከ5 እስከ 8 ሺህ ብር ክፍያ መፈጸማችሁ እንዳለው ነው። በቅድሚያ ግን 50 ሺህ ብር ታስይዛላችሁ። ከዛ ለሚያስፈልጋት አንድ ወይም ሁለት ቀዶ ጥገናዎች እስከ 150 ሺህ ብር ሊጠበቅባችሁ ይችላል። አሁን ባለችበት ሁኔታ ምን ያክል ጊዜ መቆየት ትችላለች? እሱም በግልጽ መናገር አይቻልም። አንድ ወር፣ ሁለት ወር፣ ሶስት ወር ወይም ከዛ በታችም ሊፈጅ ይችላል። Thank you.
ዛሬ ግን የግድ መውጣት ነበርብ ለዚህ አርፈን እንጠጣበት ጊዜ አይመስልኝ አሁንም ቋረፈደ መኪናው አማሞክት ይችላል ቆይስቲ መጀመሪያ ሹፌሩ ይሙቅ ለነገሩ ኬን ይድልክን በዚህ ወቅት ምንም አይነት መዘናጋት ያስፈልግ የኔ ነገር ነው እንጂ ግራ ይገባል ማለት አይተው በቃ ዳሬ ፈታን በል ነጋውራ አለው በደንብ ለነገሩ ያናከል የሚያስጨንቅ ነገር አይደለም እንዴ ቃላል ነገር ብለን እኮ ምናምን አይደለም ይሄን ስራ ይጀምርነው ስራችንን ሊያበላሽ የሚችል ማንኛውም ነገር ለኔ ከባድ ነገር ነው ስለዚህ ነገር ምን ተፈጠረ አይ መስሎኝ ነው በቃ በስራማ ቀልድ የለም እሱን እኮ አቃለሁ እኮ እኔም ይመስለኝና ነገረኝ አብረን እንጨነቅ ይሄን የተፈጠረ ነገር ለኔ ለመንገር እንዴት ነው ወኔ ያጣው እኔ ወኔ አላጣው أموتين سالو الدات على القرم موكسي لدو لناترات إذا عدارت مكاك ربة الله أنزا قوار اللم أفكر رياتا اللم ليستو عم اندم التلاتين اللي جي قوار اللم من تنو تعدى متلين يوستينا الناتس يني الناسوا نقر كابك عدرونو አፍቅሮ መጃጃል ስራችንን ምን ያክል እንደሚያበላሽ ብለ መከረኝ እኔ ኮርማው እንኳን በዚህ ሰይጣና በትፍ ግዚያ ነው እኮ ሰው እንኳን የሚያጫውታት እንዴት አይነት የዋና ጠንካራ ሴት መሰለች የሥራ ኮሚትመንት ወደሞ በጣም ደስ የሚል እኔ ሳሰባት ግን የኔ ብትሆን የበለጠ መታበረታ የበለጠ ጎበዝ መታረጊ ነው ይመስለኝ እንጂ ስራውን ትበድላለች ብዬ አላስብ በዛ ላይ ኮንዲት እንደምታመር እልክና ነገሩ ከከተማ ብዙ ራቀ አይደል በዚህ በራህ ላይ አይደለም እሷን ግንድ ብታፈቅር አይፈረድም እልክ በዛ ላይ ጎበዝ ሳኒ ነች አንተንም አንዴት እንደምጠላ ፊት ላይ ስትዋጭር አው ጎፈሳሊ ነች ቀለም ትፈጃለች እንጂ ወጣው ነው የምትለው እኮ ያኔ 80 ምናምን ሺህ ብር ይዘቀን ቀላይ ነው የሆነ ጥጋበኛ ምናምን ብላ የሆነ ነገር ሞርሻጭራለች አችል ምንም ስዕል አችል አይቶ አላፍን ጭን እንዴት አርጋ እንደሳለችው አትችል ደስ ካላላ ያሳስብ ከዚህ በኋላ ስራችንን ሙሉ እስከምንጨርስ ድረስ ስለሷ አላነሳብ እኔም አላስባት ያ ግድ ነው ሻላ
ልጆቹን ያባረርኳቸው ስራቸውን በደንብ እየሰሩ ስላልሆነ ነው። ይኸውልህ ዳንዲ ሊገባ መፈልገው ነገር ይሄን ሁሉ ማንቀሳቀሰው ብር የኔ እንደምስ እዚህ ቢዝነሱ ስትሆን ከላይ ያሉ ሰዎች ናቸው እንደየስራችን 20 ሺህ 30 ሺህ 300 400 ሺህ ብዙ ዶላር የምንታመጣ ከሆነ እንደየስራ ጧጧ ታምተው ቢበትሉልን ይሄን ለማድረግ ያንተ ቅልጥፍናና ጥንካሬ ወስነዋል። ለሙት ህክምና በጣም ብዙ ገንዘብ ነው የሚያስፈልገኝ። እንዴ ለምሽ ዛሬ ልጀምር? አትቸኩል አልኩ። ስራው በባህሪው ያጓጓል። ይሁን በመጀመሪያ ሰሞን የጠበቀውን ያለ አትሰራት ይችላል። ገቢ ባላገኘው ቁጥር ሞቷን እያፋጠንኩት ነው የሚሄደው። እሺ በለች። አባ አቻይ ፈልገሽ ዛሬ የውጭ ሀገር ገንዘቡ ጨምሯል ነው አባ? እኔ ይቻላል እስቲ በጠቅላላ አምስት ሺህ ብር ነው የሚጎለው። እሱን ደግሞ ነገ በጠዋት አመጣለሁ። ይቅርታ ሙሉ ገንዘብ ካልሆነ መቀበል አልችልም። ኬኔዲ ቁጥር አታውቅም? ስራ በጠፋበት ሰዓት አምስት ሺህ ብርን ያህል ነገር አፋውጥ ተጠይቀኛለህ? ደፋር ነው በእውነት። ዛሬ ፈልግሽ ነው ጨምሯል ለውጭ ገንዘብ የመጀመሪያ ደግሞ ምንም ሳያቀንስም ትራንስፈር ማድረግ ያንተ ችግር ይቀድማል። ዛሬ ፈልጋችሁ አንድ የተሻለ ዶላር ነው። ቢሽርሽ ያጠራቀመ ነው ገንዘብ አሁን ግን አልፈልግም። ይሄ አሁን አያስፈልገኝም። እሺ ዘርዘር ስለሆነ ነው አይደለም። እንግዲህ ሆስፒታል ያለበትን ሁኔታ ተረድቶ የተቻለውን እያደረገልን ነው። ነገር ግን ሁለት ቀን የታከመችበት ቀሪ ገንዘብ ይቀርባል። ስንት ነው? 11312 ብር። ከምታውቃቸው ሰዎች ሁሉ ተበድረ ጨርሰሃል ኬኔዲ። እመኔ እንግዲህ የለም፣ ከዚህ በላይ አትችልም። አንድ ነገር ሲጠም ሁሉም ነገር ነው የሚገግምም። እንዲህ የተፋለጥን እያየን አንድዬ ማየት ሆነ። ምንድን ነው? 7000 ምናምን ብር ነው። ዶክተሯ ናት ስጠው ብላ የሰጠችኝ። ለምን ተቀበልካት? የቀረውን ገንዘብ ራሴ ፈላልጌ እሞላለሁ። መልስላት፣ መልስላት። ይትባረክ። ይህን ወረቀት ጌታ መሳይ ነው ስጭ ያለኝ። ይትቤ ዲቮሽን ሰጥተህ ስራ እየሰራ ነው ብዬ ባሰብኩ ማግስት ስራ በማዘግየት አኪውዝ ተደርገ ሳይ ምን ቢበድል ነው ብዬ አንብቤዋለሁ። ቅሬታ እንደሚኖረ ገምታለሁ። እኔም የተሻለ ስራ ስለሰጠኝ ቅሬታ ሰሚውን ለማሳመን እሞክራለሁ። እንደው አንተ ጋር ያለውን ስሜት ልወቀው ብዬ ነው እንጂ ስራ የትክክል እንደነበር ሰርቼ እንጂ በጽሁፍ አላስረዳም። ዋናው አንተን አይረብሽ። በትላንቱ ሪፖርት የአስር አካውንታንት ፖዚሽን መሸፈን የሚችል አቅም እንዳለን የተረዳሁት
አመሰግናለሁ መስፍን። ይትቤ ስራ ላይ ብቻ ፎከስ አድርግ። እኔ ስራዬ ከመስራት ውጪ ሌላ ማስቀደመው ነገር የለም። አለ አይደል አንዳንዴ ግን ያለ መጠላለፍ ብሰራ ደስ ይለኛል። እሱ ነው የሚሻለው። አንዳንዴ ተጠልፎ የወደቀ ነው ልብ ያላለ መንገደኛ የሚጥለው ብዬ ስለማስብ ነው እንጂ አሁንም ስሜቴ ስራና ስራ ብቻ ነው። ዶክተሯ ምን ፈልጋ ነው? ትተዋወቃላችሁ እንዴ? አዎ እንደዛ ነገር። የት ስንት የሚያሳስበን ነገር ይያለ በዚህ ሰዓት ስለሷ እናውራ እንዴ? ግሩ ስለሙቲስ ብናወራ ምን ዋጋ አለው ብለን ምንድነው እንደዚህ ቶሎ ተስፋ ያስቆረጠ? እውነታውን መቀበል ስላለብን ነው። አስበው ካሁን በኋላ ሁለት ወር ኮማ ውስጥ ብትቆይ 6,700,000 ብር ያስፈልገናል። ይህን ደግሞ ኬትም አምጥተን ልንከፍል አልችልም። ስለዚህ በቃ የመንግስት ሆስፒታል ነው መውሰድ ያለብን። እሱን ሳላስብ ቀርቼ አይደለም። እዛ በርካታ ታካሚ ስላለ ማንም በጉዳቱ አልኩ ሊንከባከባት አይችልም ብዬ ነው። አስበው በዚህ መሀል ብናጣት አናብድም? እዚህ ሆነንስ በጫቡ ነው የምናሳክማት? ለሰርጀሪ የጠየቁንም ብር ቶ አታስበው። ግግምህ በቃ ከፍዬ አሳክማለሁ ብለሃል። በቃ ያለን አማራጭ ቁጭ ብሎ ሞቷን መጠባበቅ ብቻ ነው። ደግመ እንደዚህ አይነት ብሽቅ የሆነ ቃል እንዳታወራ። ምንድን ነው የምታስበው? ይቅርታ ይቅርታ ይቅርታ። እንደ ታናሽ ወንድሜ ነው ማየት ለኛ የለ እንዴ? እኔ ላይ ንዴትን ያልተወጣ ማን ላይ ልትወጣ ነው? ስማኝ ልብ ብለህ ከየትም ብዬ አመጣለሁ። አንተ ብቻ እዚህ ሁንላት። ይህም ብቻ አድርግልኝ። አታመጣም። በአጉል ስሜታዊነት መነዳትን ትተህ እውነታውን ብንጋፈጥ ነው የሚሻለን። ዛሬ ጨርሰው ለነገ ሪፖርት እፈልገዋለሁ። እሺ ያመሻል ብለህ ለጥበቃዎቹ ንገርልኝ። ነገም ይቻላል። ዛሬ ከተቻለ ነገ ለምጠብቃለሁ። እስቲ መጀመሪያ ፋይሉን ነው እስቲ። የሩብ ዓመት ኦዲት ሪፖርት እንደሆነ እኮ ነግረኛል። የሩብ ዓመት ሪፖርት በአንድ ቀን ጨርሳለሁ እያልከኝ ነው? ቀልደኛ ነህ። ለምትሰራው ስህተት ምንም አይነት ይቅርታ አይደረግልህ። ስንት ቀን ይበቃሃል? አራት ዶላር እፈልጋለሁ ነበር። አለ ስትይዘሻ እኛን ከመላ ላይ አባሩ እንዳንተ አይነት ተብታባ ይቀጥራል። አረ ያው ነው ለስራው ስንጅ እኮ ምን ተባተበው ልጽቡክ ነው። Thank you.
ተነሽና እንደዚህ ጉድ ጉድ በይ። ኧረ እባክህ መኝታ ቤት እኩል እየሰራ ነው። ኩሽና ሲሆን እኔ ብቻ የመላኩ ምን ቦታ? ኧረ እኔ እንደዛ ማለት አስቤያል ነበር። እና ሴትነሽን ዛሬ ገና ነው ያየሁት እያልከኝ ነው? ገላንጊ እስቲ የሚመላለሰውን ሀሳብ ብታውቂ ትተባበሪ ነበር። ግን እኔ እንደዚህ ደስተኛ ከሆንኩ በጣም ረጅም ጊዜ ነበር የሆነኝ። እሺ ግን ማስበው ምናምን ጠፍቶ አይደለም፣ ያው ደስታው ስለበለጠብኝ ነገርኩ። እሺ ምንድን ነው? ስለ እኔና ስለ አንቺ ለይቱ እንዴት እንደምናገረው ጫንቆኛል። ይህ ቤት አንተን በጣም ነው የሚወድ፣ ህይወቱን ራሱ ሊሰጥ ይችላል። እና ለምን ትፈራለህ ንገሯ። አውቃለሁ እንደሚወደኝ፣ ግን ከኔ በላይ አንቺን ቢሆንስ የሚወደው? ልቡን ነው የምሰማው። መጀመሪያ መመለስ ያለብህ ጥያቄ ምን እንደሆነ ታውቃለህ? እሱ ከአንተ በላይ እኔ እንደሚወደኝ ሳይሆን አንተ ራስህ ከኔና ከእሱ የማንን ልብ መስበር እንደፈለግክ ነው። እሺ ሙቲ፣ ያከበርሽብኝ አውቃለሁ እኮ ይህ ቢረዳኛል፣ ግን እኔ መንገድ ድፍረቱን ያጣሁት በዚህ ስራ ላይ ህልማችንን አብረን የገነባ የአንዳችን መንሸራተት ሁለታችንን ነው ወደ ኋላ የሚጎትታል። እስቲ ቢያንስ እንዲቀለኝ ቅድሚያ በመንገድ ተባበል። ቆየሁ እኮ መናገር ከጀመርኩ። መቼም ያ ደብዳቤን እኔ አይመለከተኝም አለ ጌጅ። ስራዬን አሻሽያለሁ። መጀመሪያ ነግሬህ ነበር እኮ አያ፣ ገመዶን በጥሰሽ ማለት ማሰሪያውን አሳጠረሽ። አውቄ እንደማላስቀይምህ እንደምትረዳኝ ተስፋ አድርጋለሁ። ካጠፋሁም በጣም ይቅርታ። መጀመሪያ ነበር አለመወጣጠር። ታዲያ ይህን ለምን አልሰራለን? ትችለዋለሁ ብለን ነው። እስቲ ሞክረውና አይልሃለሁ። ሄሎ ሄሎ ሄሎ። አይትቤ እባክህ በጣም ተወዛግቤያለሁ። ምን ሆነሃል? እንዲህ መንገድ ላይ ቆመ እየሰራውማ የምፈልገውን ብር በዚህ ማግኘት የምችል አይመስለኝም። ሌላ ነገር ካለ እስቲ አስብ። ኬኔዲ፣ መጀመሪያ ይሄ ቢዝነስ ይሳካል አላልኩ እኮ መንገድ ላይ እንድትቆም አይደለም። ምን ዛሬ የሚፈልጉት በዙሪያ ስንትና ስንት ኮንታክት እያለ ኔትወርክ ለመዘርጋት ሞክር እንጂ። ኦሪያ አማን ነው? አሎ ታሪክ ቢታ አማን ነው? እሺ ዮባ፣ ምን እዛ በረሃ ላይ ምን እሰራለሁ? በቃ አንቺ እንዲያስቆራ በማመላለስ ተበጥረሻልና ቤንጃሚንን መፈከት ጀምሬያለሁ። መቼም አንቺ ጋር ዶላር የሚፈልግ ሰው አይጠፋም ብዬ ነው። ይችን ቢጫ ታክሲ እንደሚስት ነው የምታያት። በቃ ስጫቸው ስልኬን አጭልኝ። እሺ አባቴ፣ እሺ። አሎ ሰላም ነው? ኬኔዲ ነህ አይደል? አዎ ነኝ። ሄርመን እባላለሁ። ስልክህን ታሪ ነበር የሰጠኝ። አወቅከው አይደል ታሪኩ? የቦሌ ቢጫ ታክሲ የሚነዳው። አዎ አዎ አዎ። ምንዛሪ ይሰራል ብሎኝ ነበር። አዎ አዎ። እጄ ላይ ወደ 2200 ዶላር አለ። አሪፍ ነዋ። እንደውም እኔ የተሻለ ሰጥሻለሁ። እሺ እንደሱ ከሆነ ያለሁበት ድረስ ትመጣለህ። ወደ ክፍለ ሀገር ስለምሄድ ግን በተቻለ መጠን ፈጠን በል። እሺ ስራዬ ደግሞ ትንሽ አስቸጋሪ ስለሆነ ሰው አስከትል ባትመጣብኝ ደስ ይለኛል። ችግር የለውም፣ አያሳስብሽም። በቃ መጣው መጣው። እሺ ከዚህ በላይ አልጨምርልህም።
ይሄም አንተ ስለሆንክ ኮንታክት ስላለ ስለምትዋመንብ እንጂ ሳምንት ሳይሞላ ይሄን ማሸከም የመላክ የለብኝም። ከስተመር ያለበት ቦታ ድረስ ሄዶ መመንዘር በእኔ ተጀመረ? ሴት ስለሆነች ፈርታ ይሆናል። ስራዬ ምናምን ብላ ስለፈራሽ ነው ሌላ ሰው ተጨማሪ እንዲመጣ ያልፈለገችው። ስላልገባ ነው እዚህ ስራ ውስጥ ከባድ ፋውል አለ። እሺ የምረን ነው ኬኔዲ እኮ ነኝ። ስለ ፋውል ለእኔ ትነግረኛለህ? ሰማለህ፣ ስራው ጥንቅር ብሎ ይቀራታል እንጂ ከዚህ በላይ ብር አልሰጥም። ከፈለግ ግማሹን ብር አንጣ፣ ቀሪ ዶላር ውስጥ ተመጣ ነው የምሰጥሃለሁ። እሺ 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 እሺ። ነርስ እናት፣ ሄሎ፣ ብሩን አላገኘህም አይደል? ሊያስወጡን ነው። ግሩም፣ ግድ የለም ትንሽ ለምናቸው። የተወሰነ ገንዘብ አግኝቻለሁ፣ በአንድ ሰዓት ውስጥ ደርሳለሁ። ኬኔዲ፣ እኔ መለመን ታክቶኛል። የሚሰሙኝም አይመስለኝ። ደግሞ የሆነ ነገር ሳይፈጠር አይቀርም። ምንድን ነው ደግሞ? ምን ሆነች? አላውቅም። ብሶባት አልመሰለኝ። ብር አላመጣሁትም ማለት እጄ ላይ አጋጣሚ ገንዘብ አልነበረኝም። አሁን ግን ስልክ ያለው ግድ የለም። በዚሁ እግረ መንገድ እሺ፣ ሰጥሽ ትሄጃለሽ። ጊዜ የለኝም እያልኩ ምን አይነት ወሬ ነው የምታወራው? ምንም ጊዜ አይፈጅም። ቀሪውን ብር ያለሽበት ቦታ መጥቼ መነዝርልሻለሁ። በቃ እንደውም ተወው፣ ይቅረብ። ግድ የለሽም፣ ምንም ደቂቃ አይወስድም። ውረድ ውረድ፣ በእናትህ ጊዜን አታቃጥልብኝ። የቀረውን ብር ግን እንድታመጣልኝ 30 ደቂቃ። ምንም ችግር የለም፣ እንዳያሳስብሽ። በ30 ደቂቃ ውስጥ መድረስ አለብህ። እሺ እሺ፣ አስተናው። እሺ፣ 30 ደቂቃ እንዳያሳስብሽ። 30 ደቂቃ። እሺ፣ ቴንኪው ግን በጣም። እሺ እሺ እሺ። ይህ ቦንዳ ስራ ግን ባስበው ውስጥ ባስበው ከኛ ጋር ሊጣጣም የማይችል ነበር። አሁን የዚህ የመኪና ክራይ በየኬላው ደግሞ ሲይዙን ብር የምንከፍላቸው ከውጭ አንጻር እኮ የምናገኘው ትርፍ ይሄ ግባም ይባላል። እናማ ከተነካከን አይቀር የተሻለ ስራ መስራት ነው ያለብን። ለምን ግን የመኪና ኮንትሮባንድ ስራ እንጀምራለን? አሁን እቃ የምናሟላበት ገንዘብ አጥተናል። ለምን የመኪና ኮንትሮባንድ አንሰራ? ከየት አምጥተን ነው የምንሰራው? ስለ ብሩ አንድ ነገር አስቤያለሁ። አማራጭ እንኳን ብናጣ ማዘርን ቢሆን አስጨንቀት የቤቱን ካርታ ይዛ አራጣ እንድትበደርን እናደርጋለን። የዚህን ክል ሪስክ መውሰድ አለብን። ካለበለዚያ እንለወጥማ። ቆይ ግን አንተ ፈርተህ ነው? ማ እኔ? ኬኔዲ እኮ ነኝ። የመኪናውን ኮንትሮባንድ ከሰራንማ በአንዴ ብሩን እንመልስላቸዋለን። ግን መጀመሪያ ይህን ገንዘብ ልናገኝ የምንችልበት ሌላ ኦፕሽን ካለን እንፈልግ። ካጣን ማዘርን እናስቸግራቸዋለን። አሪፍ። ከዚህ በኋላ በረሃ የምንሄደው ለመኪና ስራ ብቻ ነው። አንድ ፌር ያልሆነ ነገር ልንገር፣ ከሙቲ ጋር ፍቅር ጀምረናል። ይቅርታ
እስኪ ደስ ይላከኝ እንዴ? አሁን ይሳብ እየሰራው ነው እንደተሰስተኝ። አለቀለ እንዴ? ለምን እንዳታደፉ እንጃል? ይሄን ልሰራ ነው እኮ የተከተልኩት መስፍኔ። የሩብ አመት ሪኩዌስት ደግሞ እንደምጠይቅ ስለማቅ ከሳምንት በፊት ነው የተዘጋጀው። ሁለቴም ሪቫይዝ ስላደረኩት ምንም አይነት ስህተት የለውም። ቴንክ ዩ። ከምን አይነት የተዝረከረከ ሪፖርቲንግ ሲስተም እንደገላገልከኝ አልገባም። አይ ኦው ዩ በዚህ ፐንክቹዋሊቲ እና የስራ ዲሲፕሊን። አመሰግናለሁ መስፍኔ። ከፋይል ጋር ተቀላቅሎ ነው መሰለኝ ያንተ ናት እቺ ነገር። ምንድን ነው? እኔ እንጃ። የዶላርና እንደውም የፓውንድ የሌሎች ሀገሮችም የምንዛሪዎች የተጻፈበትና የኔ አይደለም። ኦ ምናልባት የጌታ መሳይ ነው የሚሆነው። ከፋይል ጋር ቀላቅሎ ሰጥቶኝ ነው የሚሆነው። ልመልስልህ። እኔ ጋር ይሁንና እኔ እሰጠዋለሁ። አላቅም ብቻ መስፍኔ፣ አንዳንድ ነገሮች ላይ ግን ባይዝረከረክ ጥሩ ነው። ይትሬ ቶ በቃ አረ ቶሎ ብርሽ በእናትህ ቀሪውን ገንዘብ ስጠኝና ቶሎ ተቀብያት ልምጣ። እስኪ ተረጋጋ። አረ ቀስ ብለህ ቼክ ታደርገዋለህ። ስጠኝ እሺ። ዝም በል። ስማ እንደዛ ስትቅነበለብኝ ምንም አላማረኝ ነበር። ይሄ ሁሉ ፎርጅ ነው የመጣው። ስንት አመት ኮንትሮባንድ ሰርተ ይሄ እንዴት ይጠፋል? ቀለበለብ